ህወሓት የወደቀበትን ተመሳሳይ መንገድ ተጠቅሞ ብልጽግናን ለመጣል በመፈለጉ የአማራ ህዝብን ለመጠቀም እየሞከረ ነው ተብሏል። ጥቅምት 5 ቀን 2010 ዓ.ም በአማራ ክልል መዲና በባህር ዳር ከተማ በተካሄደው የአማራና የኦሮሞ ህዝቦች የጋራ ምክክርና የፌሽታ መድረክ አላማው የሁለቱን ህዝቦች በፖለቲካ አንድ በማድረግና የኦሮማራ ጥምረትን በመውለድ አምባገነን የሆነውን ኢህአዴግን ለመገርሰስ ነበር። ይህ በጥቅምት ወር ላይ የተጠነሰሰው የጋራ ትግላቸው በህዝባዊ አመጽ በታገዘ የውስጥ ትብብር ማለትም የኦፒዲና የብአዴን የጋራ ጸረ መንግስት ትግል በህወሓት የበላይነት የሚመራውን ኢህአዴግን መጋቢት 24 ቀን 2010 ዓ.ም በመገልበጥ ዶክተር አብይ አህመድ ጠቅላይ ሚኒስትር መሆናቸው ይታወቃል። አሁን ላይ ደግሞ በተሰማው አዲስ መረጃ መሰረት ልክ የኦሮማራ ጥምረት ኢህአዴግን እንደጣለው ሁሉ በስልጣን ላይ ያለውን የብልጽግናን ፓርቲ ለማፍረስ በሚል አማትግ በሚል የአማራ ክልል ከትግራይ ክልል ጋር ለመቀናጀት እንቅስቃሴዎች እንዳሉ ታውቋል። በዚህ ጉዳይ ላይ ሐሳባቸውን ያጋሩን አንድ የአማራ ክልል ከፍተኛ ፖለቲከኛ በአሁኑ ወቅት የአማራና የትግራይ ክልሎች በሚቃወሙት የብልጽግና መንግስት ላይ የአማራና የትግራይ ጥምረትን ልክ ኦሮማራ እንደተፈጠረው ለመመስረት የሚችሉበት ሁኔታ የለም ብለዋል። አሁን ላይ ያለው ነባራዊ ሁኔታ ይህንን ለማድረግ መንገዱን ዘግቶታል የሚሉት ፖለቲከኛው በአክቲቪስት ጩኸት ሊፈጠር የሚችል ጥምረት የለም ሲሉም ገልጸዋል። በተጨማሪም ከአማራ በኩል ይህንን ሐሳብ እያንጸባረቁ የሚገኙ አንዳንድ ግለሰቦች በቀጥታ በህወሓት ተላላኪነት የሚታሙ ሲሆን በአብዛኛው የአማራ ማህበረሰብ ዘንድ ተቀባይነት የሌላቸው መሆኑንም ያወሳሉ። ነገር ግን ህወሓት የወደቀበትን ተመሳሳይ መንገድ ተጠቅሞ ብልጽግናን ለመጣል በመፈለጉ የአማራ ህዝብን ለመጠቀም እየሞከረ ነው የሚሉት ፖለቲከኛው ራሱ ባቋቋማቸው የአማራ አክቲቪስቶች ነን በሚሉ ግለሰቦች በኩል ይህንን ፕሮፓጋንዳ እየነዛ ይገኛል ብለዋል። ህወሓት ታጣቂ ወታደር የለውም ተባለ። የህወሓት ኃይሎች ለሱዳን ጦር ቅጥረኛ ሆነው እየተዋጉ ነው መባሉንም የትግራይ ክልል ጊዜያዊ አስተዳደር ማስተባበሉም ታውቋል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦር ጎን በቅጥረኝነት ተሰልፈው ከሱዳን ፈጥኖ ደራሽ ኃይሎች ጋር እየተዋጉ ነው መባሉን አስተባብሏል። ጊዜያዊ አስተዳደሩ ይህንን ያለው የፈጥኖ ደራሽ ኃይሎች ጦር ባለፈው ቅዳሜ ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦርና ተባባሪ ሚሊሻዎች ጋር ሆነው እየተዋጉት እንደሆነ ማረጋገጡን መግለጹን ተከትሎ ነው። የሱዳን ጦር ከተጀመረ ከሚያዝያ 2023 ወዲህ የሱዳን ጦር የውጭ ቅጥረኞችን እርዳታ እየፈለገ ነው የሚል ክስ ያቀረበው የፈጥኖ ደራሽ ኃይሎች ጦር በጦርነቱ ወቅት ተገለው የተገኙ ቅጥረኞችን መመዝገቡንም ጠቅሷል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ በጽኑ እንደሚያወግዘው ጊዜያዊ አስተዳደሩ ገልጿል። ጊዜያዊ አስተዳደሩ እንደገለጸው ፈጥኖ ደራሽ ኃይሎች ይህንን ክስ ያቀረበው በሺዎች የሚቆጠሩ ሰዎች ያለቁበትን የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦር ላይ ለሚደረገው ዘመቻ ድጋፍ ለማሰባሰብ ነው ብለዋል። ህወሓት የፖለቲካ ፓርቲ በመሆኑ ታጣቂ ክንፍ እንደሌለው በግልጽ የሚታወቅ ነው ያለው ጊዜያዊ አስተዳደሩ ክሱን ውድቅ አድርጎታል። በሰሜን ኢትዮጵያ በፌዴራል መንግስታትና በህወሓት መካከል የተቀሰቀሰውን ጦርነት ተከትሎ መጠለያ ፍለጋ ወደ ሱዳን የተሰደዱ የትግራይ ተወላጆች መኖራቸውንና በችግር ውስጥ ያለው የሱዳን መንግስትም እርዳታ እንዳደረገላቸው የጠቀሰው የጊዜያዊ አስተዳደሩ መግለጫ ትግራይ በሱዳን የውስጥ ጉዳይ ጣልቃ የምትገባበት ምክንያት የለምም ብለዋል። በጦርነቱ ወቅት ትግራይ ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራ አስተናግዳለች። በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያመለክ ከተውን አሉታዊ ተጽዕኖ የትግራይ ህዝብ ይረዳልን ብሏል ጊዜያዊ አስተዳደሩ። ጊዜያዊ አስተዳደሩ የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለግጭቱ ፖለቲካዊ መፍትሄ እንዲሹም ጠይቋል። የሱዳን ጦር የፈጥኖ ደራሽ ኃይሎች ጦር ባቀረበው ክስ ላይም ምላሽ አልሰጠም። በሱዳን መፈንቅለ መንግስት ያደረጉት ሁለቱ ጀነራሎች በሚመሩት ጦር መካከለ የተቀሰቀሰው ግጭት በሺዎች እንዲገደሉና ከ1.6 ሚሊዮን በላይ ሱዳናውያን ከቀያቸው እንዲፈናቀሉ አድርጓቸዋል።